ሃሌሉያ አሜን። ዛሬም የምናገረው ስለ አኖይንቲንግ ነው፣ ስለ ቅባት ነው። ጌታ ይባረክ፣ ኢየሱስ ይባረክ። ከከፍታዎቻችን ጠላቶች የሚለይ የእግዚአብሔር ቅባት በላያችሁ ላይ ዛሬ ይመጣል። አሜን። ሲጆቻችሁን አንሱና የኔ ከፍታ በሉ፣ የኔ ክብር በሉ። ዛሬ በእግዚአብሔር ኃይልና ቅባት በኢየሱስ ስም በሉ ወደ እኔ ይመጣል፣ ይለቀቅልኛል በኢየሱስ ስም አሜን። ያድናል ጌታ። ክብር ለኢየሱስ ይሁን። ርስ ለምትይዙ ሰዎች እግዚአብሔር በዘይት ይቀባሃል በሉት። አዎ፣ አጠገባችሁ ያለውን ሰው ርስም ነው። እግዚአብሔር በዘይት ይቀባሃል በሉት። አንድ ሰው አሜን አላለም? ከዚህ በላይ ጮሁና አሜን በሉ። የሚያምን ሰው ከዚህ በላይ ጮክ ብሎ አሜን ይበል። እስኪ አንድ ሰው እግዚአብሔር ይቀባሃል ይበለው። አንድ ሰው እጭ ሰባት ሰው ማግኘት የምትችሉ ከሆነ በግራ በቀኝ እስቲ አንድ ሰው ሰባቱን ሰዎች ፈልጎ እግዚአብሔር ይቀባሃል፣ እግዚአብሔር ይቀባሃል። አሜን። አሹ አሹ። ኢየሱስ ይባረክ። ክብር ለጌታ ይሁን። እስኪ አንድ ሰው ደግሞ ብድግ ይበልና እግዚአብሔር ይቀባኛል ይበል። አይሰማም? ምን ያረጋኛል? እስኪ አንድ ሰው ጮህና እግዚአብሔር ይቀባኛል ይበል። አሜን። በኢየሱስ ክርስቶስም እግዚአብሔር አምላክ ይቀባሃል፣ ይቀባሻል። ዛሬ አንድ ሰው በዘይት ይቀባል። እግዚአብሔር አምላክ ስሙ ይባረክ። እኔ እንደ እግዚአብሔር ሰው እንደ መልእክተኛ እዚህ ያለው መጽሐፍ ቅዱስ who is going to anoint the person who need an anointing ሚል ጥያቄ አለው። ማን ነው የሚቀባው? እግዚአብሔር አምላክ ለማን ነው ቅባት በላዩ ላይ እንዲመጣ ቅባት የሚያካፍለው ማን ነው? መጽሐፍ ቅዱስ ቅባት የተካፈለባቸውና የተካፈሉ ሰዎችን ስንመረምር ከዘፍጥረት እስከ ራእይ ድረስ የሚቀቡትን ሰዎች በግልጽ ይናገራል። ማኖ ሪሻ ካቫሲ ማኮላ ባራዲ። ብዙ ሰው ግን የሚቀባውን ወይም ደግሞ ቅባት የሚኖረውን ቅባት የሚቀባህን ወይም የሚቀባበትን መንገድ ነው ፋይት የሚያረገው። በመጀመሪያ እግዚአብሔር አምላክ አንተን የሚቀባህን የእግዚአብሔር ነቢይ አይደንቲፋይ ማድረግ መለየት አለብህ። ሁለተኛ ከለየህ በኋላ ማንኛውንም አጌንስት የሆኑ ንግግሮች፣ ተቃርኖ የሚያመጡ ንግግሮች ከአፍህ እንዳይወጣ መጠንቀቅ አለብህ። መጽሐፍ ቅዱስ የሚያስተምረውን እናገራለሁ። ብዙ ሰው ከስኬቱ ጋር ነው የሚጣላው። ብዙ ሰው ስኬቱ ጋር ነው ግብግብ የሚገጥመው። እግዚአብሔር አምላክ በአሞጽ መልእክት ላይ ለባሪያዎቼ ለነቢያት ሳልናገር ምንም ነገር አላደርግም ብሎ ይናገራል። እግዚአብሔር ያለውን ምስጢር በሰዎች ስኬት ውስጥ የሚመጣውን አይነተኛ በረከት ለመናገር በሚችልበት ምስጢር ውስጥ እንኳን ቢሆን ምስጢሩ በመጀመሪያ የሚገለጠው ላንተ አባት አይደለም፣ ላንቺ እናት አይደለም፣ ላንተ ወንድም አይደለም፣ ላንተ አክስት አይደለም፣ ወይ ደግሞ ለምትሰራበት ቦታ ማናጀር አይደለም፣ ወይ ለአገር መሪ አይደለም፣ ወይ ለቀበሌ አመራር አይደለም። እግዚአብሔር አምላክ ያንተን በረከት ምስጢር ለባሪያዎቹ ለነቢያት ይገልጻል። አሜን አላለም? ይኸው እዚህ ጋር ለዚህ ነው እግዚአብሔር አምላክ ለባሪያዎቹ ለነቢያት ምስጢሩን ሳይናገር ምንም አያደርግም ብሎ በአሞጽ መልእክት ላይ የሚናገረው። የት ነው ያንተ በረከት ያለው? የት ነው ያንቺ በረከት ያለው? እግዚአብሔር አምላክ በላካቸው የነቢያት ቅባት በተሸከሙ የእግዚአብሔር ሰዎች ነው። ሰው ግን የበረከቱን መንገድ ስለማያውቅ ከበረከቱ መንገድ ጋር ፋይት ያረጋል፣
ከበረከቱ መንገድ ጋር ይጋጫል ከበረከቱ መንገድ ጋር ይላተማል ስለዚህ በረከት አይም በመጀመሪያ አንድ ሰው ነገው ላይ ያሉትን ገዳዎች ከዛሬ የሚጀምረውን በረከት ተቀብሎ በነገ ላይ የሚመጣውን ትልልቅ ስኬቶች ወደ ህይወቱ ማረክ ከፈለገ ፈውስ መቀበል ከፈለገ ቀንበር እንዲሰበርለት ከፈለገ ያ ሰው መጀመሪያ የርሱን ነብይ የርሱን የእግዚአብሔር ሰው የርሱን መልእክተኛ መለየት አለበት ሁለተኛ መቀበል አለበት አይሰማም አንድ ሰው አይሰማም አይሰማም እግዚአብሔር አምላክ በመጽሐፍ ቅዱስ ዲቫይን ኢንካውንተር ወይም ደግሞ መለኮታዊ ግንኙነት ያደረጉ ሰዎች እነማን ናቸው ብትሉኝ የእግዚአብሔር ቃል እነሱናማይት ሴትን ይነግረናል ሱናማይቷ ሴት ባሏ የሸመገለባት ሴት ባሏ እርሷ ጋር ለመተኛት በሚሆን አቅም ውስጥ ያለላት ያልነበራት ሴት ባሏ አርጅቶ በቤት ውስጥ የልጅ ጥማት የገደላት ሴት እሷ ግን በዲቫይን ኢንካውንተር ወይም በመለኮታዊ ግንኙነት ታመን ነበርና የርሷን ነብይ ለየችው ስለዚህ ሰገነት ሰራችለት አስገባችው በዛ ቤት የጻል ልጅ ድምጽ ተሰማ ለምን ለይታለች ዛሬ አንድ ነገር ነግራቸዋለሁ ኦ ማይ ጋድ ለእግዚአብሔር ልጅ ለጌታ ለኢየሱስ ክርስቶስ ክብር እጆቻችሁን አንሱ በኢየሱስ ስም እንደ እግዚአብሔር ነብይ እናገራለሁ ቀንበራችሁ ዛሬ ይሰበራል ያንድ ሰው ስራት አሁን ይበጠሳል አልኩ አንዴ አሜን አላለ ማንድ ሰው ኦ አያያያያያ የሚያምን ሰው ጮህ አሜን ይበል በእግዚአብሔር ቃል ከዘፍጥረት እስከ ራእይ ብታይ ቅባት ማካፈል የቀቡ ሰዎች አንድ ናቸው የእግዚአብሔር ነቢያት ወይም በነቢያት መንፈስ የተገለጡ ሰዎች ብቻ ናቸው ቅባት ከማን ወደ ማን ተካፈለ እግዚአብሔርም ቀባልኝ ብሎ የላካቸው የቱ ጋር ያሉት ነው ብሎ የሚጠይቅ ሰው ካለ ከዘፍጥረት እስከ ራእይ የምታምንበት የብጃ ያስከው መጽሐፍ የሚነግር የእግዚአብሔር ነቢያቶች ብቻ አንተን ለመቀባት እግዚአብሔር አምላክ ይልካቸዋል አሜን አላለም አንድ ሰው አሜን አላለም አንድ ሰው ማን ነው ከእግዚአብሔር ቅባት መካፈል የሚፈልግ ዛሬ ማነው ቀንበር እንዲሰበርለት የሚፈልግ ዛሬ ማነው ታሪኩ እንዲቀየር የሚፈልግ ዛሬ በጌታ በኢየሱስ ክርስቶስም የእግዚአብሔር ቅባት በላያችሁ ላይ ይመጣል አሜን ዘይቱ ይፈሳል በላያችሁ ላይ ቅባት ትቀበላላችሁ አሜን በናዝሬቱ ጌታ በኢየሱስም አንድ ሰው ይቀባል አሜን ለዚህ ነው እዚህ ያለሁት እኔ እላይ ላይ ያለ የትኛውም ከባድ ቀንበር ዛሬን አያልፍም አንድ ሰው አሜን ካለ በድግ ብሎ አሜን ብሎ ይሰደይ ጂሰስ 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 የሆነ ሰው አያለው ዛሬ የሆነ ሰው አያለው የተለየ ነገር የሚያገኘው ሰው የሆነ ሰው አያለው የተለየ ነገር የሚያገኘው ሰው የተለየ ነገር የሚያገኘው ሰው አያለው ያቺ የሱናማዊት ሴት የርሷን መልእክተኛ የርሷን ነብይ ለየችው ስለዚህ እግዚአብሔር የዛሬ አመት አለ ቀንበር ተሰበረ መካንነቷ ተሰበረ ልጅ ቤቷ መጣ ምንም ባሏ ቢሸመግል ምንም እንኳን በቤቱስ ልጅ ቢጠፋ የእግዚአብሔር ልጅ ኢየሱስ ክርስቶስ የተባረከ ይሁን ከተነገረው ቃል የተነሳ ቀንበር ተሰበረ አሜን ዛሬ ለአንድ ሰው እናገራለሁ ነኝ እናገራለሁ just በብዙ ድካሙስ ብትሆኑም እናገራለሁ በጌታ በኢየሱስ ክርስቶስም አሁን የከበዳችሁን ቀንበር የሚሰብር ወፍራም ቅባት በላያችሁ ላይ ይመጣል አሜን ወፍራም ቅባት በላያችሁ ላይ ይመጣል አሜን አንድ ሰው ብድግ ብሎ ተቀበልኩ ይበል ባካችሁ እግዚአብሔር አምላክ ሰዎችን በዘይት ይቀባል አሜን ዘይት የመንፈስ ቅዱስ ምሳሌ ነው ዘይቱ ሳይሆን ለሰዎች ኃይል የሚያመጣው በዘይቱ ላይ የሚመጣው የእግዚአብሔር መለኮታዊ ኃይል ነው አንድ ሰው አሜን ይበል አሜን ኢየሱስ የተባረከ ይሁን አሜን መጽሐፍ ቅዱስ ሳሙኤልም ወደ እሴይ ቤት ገባ ይላል ያንን ዳዊትን ከረኝነት ከመጣበቀበት ቦታ አስጠራው ይላል ከዛስ በጭንቅላቱ ላይ ዘይቱን አፈሰሰበት
ለእስራኤል ንጉስ እንደሆነ ነገረው ሲጨርስ መጽሐፍ ቅዱስ ከዚያን ቀን ጀምሮ የእግዚአብሔር መንፈስ በኃይል መጣበት ይላል። ከየት ቀን ጀምሮ? ዘይቱ ከፈሰሰበት ቀን ጀምሮ። እግዚአብሔር አምላክ እላይህ ላይ አኖይንቲንግ ኦይል የምትጠቀም ወይም ደግሞ አኖይንቲንግ ኦይል ተደርጎ የሚነገርባችሁ የሚጸለይላችሁ ሰዎች ሁለት ነገር በእናንተ ህይወት ይሆናል። አንደኛው ወይ በብልጽግና ወይ በከፍታ ወይ በጥርመሳ ወይ በክብር እግዚአብሔር አምላክ ኦርዴን ያደርጋል፣ ይሾማችኋል። ሁለተኛው ደግሞ የትኛውም የበሽታ የስራት የአጋንንት ተጽዕኖ ከላያችሁ ላይ ይሰበራል። ሁለት ነገሮች ነው የሚሆኑት። ዳዊት ሲፈስበት ከዚያን ቀን ጀምሮ የእግዚአብሔር መንፈስ በኃይል መጣበት። አሜን አሜን። አንድ ነገር ልንገራችሁ። መጽሐፍ ቅዱስ በሁለተኛ ነገስ ምዕራፍ 4 ላይ አንዲት ሴት ነበረች፣ ባለዳ ሴት፣ በእዳ የተሞላች ሴት። ስንቶቻችሁ በእዳ እንደምትጨነቁ አላቅም። አንዳንድ ጊዜ እዳ ራሱ እዳ ነው። ከፍ ሲል ደግሞ መክፈል ካልቻላችሁ ዘብጥያ የሚያወርድ ወንጀልም ነው። እዳ ከባድ ነገር ነው። እዳ ያለበት ሰው ለአበዳሪው ባሪያ ነው። አበዳሪው ወደ ፈለገ ነው የፈለገ አቅምና ጉልበት ቢኖረው አበዳሪው ፊት ማለት ግድ ነው። ይሰብራል። እዳ ሰባሪ ነገር ነው። በህይወታችሁ እግዚአብሔር አምላክ አበዳሪ ያረጋችኋል። ኦሆ ኦኬ። አበዳሪ ያርጋችሁ። መጽሐፉም ዘዳግም 28 ላይ ካሉት በረከቶች አንደኛው ታበድራለህ እንጂ አትበደርም፣ ራስ ትሆናለህ እንጂ ጅራት አትሆንም ነው። የትልቁ እግዚአብሔር አምላክ ይረዳው። የእግዚአብሔር ቅባት በላዩ ላይ ያለ ሰው ሁልጊዜ አበዳሪ ነው፣ ተበዳሪ አይደለም። ሁልጊዜ ራስ ነው፣ ጅራት አይደለም። ዛሬ ብድር ያለባችሁ ሁሉ በኢየሱስ ክርስቶስም ሕያው እግዚአብሔር ምስክር ነው። አንድ ሰው አሜን ብሎ የሚወስድ ካለ እዚህ ውስጥ አሜን ብሎ የሚወስድ ካለ በኢየሱስ ክርስቶስም ከዚህ ትወጣላችሁ። ብድር ስብናን የሚሰልብ ባዶ የሚያረግ ነገር መሆኑ የምታውቁት ሁለተኛ ነገስት ምዕራፍ 4ን ስታነቡ ነው። እቺ ሴት ልጆች አሏት፣ ባል ደግሞ የላትም። ባሏ ሞቷል እና ባሏ በነበረ ጊዜ ይሁን ከሄደ በኋላ ይሁን ብቻ ግን ተበድራለች እና ባለዳ ነች። ባለዳ እየመጣ ብሬን እያለ ያስጨንቃታል። በየቀኑ ነው የሚያስጨንቃት፣ በየቀኑ። ነገር ግን የሚገርመው ነገር ከዚህ ጭንቀት ለመገላገል ሌላ አበዳሪ ጋር አልሄደችም። ከዚህ ጭንቀት ለመገላገል ሌላ ሲስተም አልሰራችም። ወደ መለኮታዊው ኃይል ነው ጠጋ ያለችው። አያ ቱካቫሽ ያ ማክሮፖል። የሆነ የተጨነቃችሁ ሰዎች አላችሁ እዚህ ውስጥ፣ እዚህ ውስጥ የተጨነቃችሁ ምርጫችሁን የእግዚአብሔርን ዓለም ወይም መለኮታዊ የእግዚአብሔርን እጅ ካረጋችሁ አምናችሁ ከመጣችሁ እኔ ዛሬ እናገራለሁ፣ እግዚአብሔርን አማራጭ አርጋችኋል። ስለዚህ ትፈወሳላችሁ። አንዳንዶቹ በካንሰር ይታመማሉ። እምነታቸው ደስ ይለኛል። በፍጹም በፍጹም የሐኪምን እጅ አላምንም። በቃ እኔ እምነቴ ወይዘር አይ ዳይ ልሙት እንጂ የእግዚአብሔር መለኮታዊ እጅ ነው ይላሉ። እግዚአብሔር ደግሞ ያያል። አሜን። ማን ነው ምርጫውን እግዚአብሔር ያደረገ እዚህ ውስጥ? ምርጫውን የእግዚአብሔርን ቅባት ያረገ፣ ምርጫውን የእግዚአብሔርን ኃይል ያረገ። አሜን። በጌታ በኢየሱስም ዛሬ በሚመጣው የእግዚአብሔር ቅባት አንድ ቀንበራችሁን የሚሰብር ኃይል ይገናኛችኋል። አዛ አሜን ካላችሁ አሜን በሉ። የሚገርም ነው። እቺ ሴት ባለዳ ነበረች፣ ተጨንቃለች። የተበደረ ነው የሚያውቀው። እግዚአብሔር አምላክ ለእናንተ የሚልከውን መልእክተኛ ካወቃችሁ፣ አይደንቲፋይ ካረጋችሁ እነግራችኋለሁ፣ ሕያው እግዚአብሔር ምስክሬ ነው፣ በነበራችሁበት በፍጹም አትቀጥሉ፣ ይሰበራል። አንድ ሰው አሜን ይበል። እንኳን ወደ እግዚአብሔር መልእክተኛ ወደ እግዚአብሔር ነቢይ ተጠግታችሁ አይደለም፣ ወደ ጠንቋይ የተጠጋ ሰው እንኳን ነፍሱን ሸጦም ቢሆን
ተባርክ ያለው ሲል ሰምተናል። እንትሩ ፎቁን ሲሰራ ሰምተናል። እየሰለበም ቢሆን ጠንቋይ ጋር ካለው ይልቅ እዚህ ያለው ይበልጣል። አንድ ሰው ጮሆ አሜን ይበል። ያ ጠንቋይ የሚሰጠው ነፍሱን ወስዶ ነው። እዚህ ግን በነፃ ነፍስ ተሰጥቶ ነው የምትባረከው። አንድ ሰው ጮሆ አሜን ይበል። በኢየሱስ ክርስቶስም እግዚአብሔር አምላክ ዛሬ የትኛውንም ቀንበራችሁን በዚህ በምጸልየው የዘይት አገልግሎት ወይም በአኖይንቲንግ ኦይል ይሰብረዋል። ዛሬ አንድ ሰው ጮሆ ይሰበርልኝ ይበል። እቺ ባለዳ ሴት ቃሉን ላንብበው በጣም ደስ ስለሚል ሁላችሁም ሁለተኛ ነገሥት ምዕራፍ 4 ከአንድ ጀምሮ እስከ 7 በቀጥታ አነባለሁ። ስሙኝ በደንብ። ከነቢያትም ወገን ሚስቶች አንዲት ሴት ባሌ ባሪያ ሞቷል፣ ባሪያም እግዚአብሔርን ይፈራ እንደነበረ አንተ ታውቃለህ፣ ባለዳ ልጆቼን ባሪያዎች አድርጎ ሊወስዳቸው መጥቷል ብላ ወደ ኤልሳ ጮኸች። ኤልሳም አደርግልሽ ዘንድ ምን ትሻለሽ? በቤትሽ ያለውን ንገሪኝ አላት። ለእኔ ለባሪያ ከዘይት ማሰሮ በቀር በቤቴ አንዳች የለኝም አለች። እርሱም ሄደሽ ከጎረቤቶችሽ ሁሉ ከሜዳ ባዶ ማድጋዎች ተዋሺ፣ አታሳንሻቸውም አላት። ገብተሽም ከአንቺና ከልጆችሽ በኋላ በሩን ዝጊ፣ ወደ እነዚህም ማድጋዎች ሁሉ ዘይቱን ገልብጪ፣ የሞላውን ፈቀቅ አድርጊ አለ። እንዲሁም ከእርሱ ሄዳ በሩን ከእርሷና ከልጆቿ በኋላ ዘጋች። እነርሱም ማድጋዎቹን ወደ እርሷ ያመጡ ነበር፣ እርሷም ትገለብጥ ነበር። ማድጋዎቹም በሞሉ ጊዜ ልጇን ደግሞ ማድጋ አምጣልኝ አለችው። እርሷም ሌላ ማድጋ የለኝም አላት። ዘይቱም ቆመ፣ መጥቶም ለእግዚአብሔር ሰው ነገረችው። እርሱም ሄደሽ ዘይቱን ሽጪ፣ ለባለዳውም ክፈይ፣ አንቺና ልጆችሽም ከተረፈው ተመገቡ አለ። አሜን። ለጌታ ከፍ ያለ ክብርና እልልታ አምጡ እስቲ። እስኪ አንድ ሰው ጮሆ ዘይት ይበል እስቲ። ለምንድን ነው ኤልሳ እንትን ድንች አላረገው? እዛ ቤት ውስጥ ድንች እንዲበዛ ለምን አላረገም? ድንች ለምግብነት የሚውል ነገር ነው። ለምንድን ነው ኤልሳ እዛ ቤት ውስጥ ስጋ በጣም አስፈላጊ ነገር ስጋ እንዲበዛ ያደረገው? ለምንድን ነው እዛ ቤት ውስጥ ሌላ ለሰው ምግብነት የሚውሉ ወይም ደግሞ ተሸጠው ተለውጠው በገንዘብ ጥሩ ሀብት ሊያመጡ የሚችሉ ነገሩ ለምን አላረገም? ኤልሳ እንደዚህ አለ፣ ቤትሽ ምንድን ያለው ንገሪኝ። የዘይት ማሰሮ፣ የዘይት ማድጋ። የዘይት ማድጋ የምን? የውሃ አይሰማም? የቂቤ የምን? እጆቻችሁን አንሱ። በቤታችሁ መጥፋት የሌለበት ዘይት ነው፣ ቅባት ነው። እሱ ካለቀ ሪዚስት ማድረግ አትችሉም። እግዚአብሔር ደግሞ አይቶ የሚመልሰው እሱን ነው። ገንዘብ አይደለም የሚሰጠ፣ ቅባት ነው የሚሰጠ። አንድ ሰው አሜን ይበለኝ። ገንዘብ አይደለም የሚሰጥሽ፣ ገንዘብ አይደለም የሚሰጠ፣ በሽታን የሚሰብር ቅባትና መለኮታዊ ኃይል ነው የሚሰጠ። ዛሬ ለአንድ ሰው እናገራለሁ በጌታ በኢየሱስ ክርስቶስም፣ ገንዘቡን በሚያመጣ በሰማይ በረከትና ቅባት አንድ ሰው ይቀባል ዛሬ። ምን ሆነ ያለቀባት? የዘይት ማድጋ። ከዘይት ማድጋ በስተቀር ምንም ነገር የለኝም፣ እንግዲያውስ አላት። ሄደሽ ከአካባቢሽ ሁሉ ተዋሺ። ምን እንደሚሆን አታውቅም፣ ተዋሺ አንቺ። ከዛስ ዝም ብለሽ ገልብጪ። ቂቤ ይመጣል አላት? አላላትም። ዝም ብላ ስትገለብጠው ሄዳ ዘይት ወጣ ነው የሚለው። ዘይት የእግዚአብሔር መንፈስ ምሳሌ ነው። እግዚአብሔር መንፈሱ ከዘይት ጋር ኮኔክት አድርጓል። አንድ ሰው አሜን አላለም? በዚህ ዘይት የአንድ ሰው ቀንበር ይሰበራል ዛሬ። አንድ ሰው ላይ ይሄንን ዘይት አረጋለው፣ የእግዚአብሔር ልጅ ኢየሱስ ክርስቶስ ተአምራት ያረጋል። የሚያምን ሰው ጮክ ብሎ አሜን ይበል። እዚህ ውስጥ አላችሁ የታመማችሁ፣
እዚህ ውስጥ አላችሁ ባለዳዎች፣ እዚህ ውስጥ አላችሁ ጭንቀት ችግር ያለባችሁ፣ እዚህ ውስጥ አላችሁ በጌታ በኢየሱስ ክርስቶስም ከእግዚአብሔር መንፈስ ጋር ትገናኛላችሁ። ዛሬ ቀንበራችሁ ይሰበራል። እግዚአብሔር አምላክ ፊት ምስክርነት ይዛችሁ ትመጣላችሁ። አንድ ሰው አሜን አላለም? አሜን። የሚያምን ሰው አሜን ይበል። አሜን። እግዚአብሔር አምላክ ከእዳ ያወጣል ዛሬ። አሜን አሜን። በአንድ ጊዜ ከባዶነት ወደ ሚሊየነርነት የሚወስድ የእግዚአብሔር መለኮታዊ ቅባት ያገኛት በምንድን ነው? በዘይት ነው። ሳኦል ከረኝነት ከአህያ ጠባቂነት ወደ ንጉሥ ዙፋን የመጣው በምንድን ነው? በዘይት ነው። ዳዊት ከበግ ጥበቃ ወደ ንግሥና የመጣው በምንድን ነው? በዘይት ነው። አምን ደሶ አሜን ይበል። አሜን። የሚያምን ሰው ጮክ ብሎ አሜን ይበል። አሜን። በሐዋርያቶች በአዲስ ኪዳን ብዙ ደዌዎች የተፈወሱት በምንድን ነው? በዘይት ነው። አምላኬ ሆይ ጃቡ ማሪ ካባዲያማስ 8 ጊዜ 9 ጊዜ እንቢ ብለው አልከፈተ ያለህ እንደጅ ጁራ ሙሳ ኩባ በቃ ስትሄድ ተከፍቷል። ለምን? እግዚአብሔር በዚህ አኖይንቲንግ ኦይል ተአምራት ያረጋል። አሜን። ዛሬ ለአንድ ሰው ጮክ ብሎ አሜን ለሚል ሰው፣ የተዘጋ ደጅ ላለው ሰው፣ በድነት ለሚቸገር ሰው፣ በበሽታ ለሚቸገር ሰው የአምላኬ መንፈስ በሮችን ይከፍትለታል ዛሬ። አሜን። አንድ ሰው ይከፈታል ይበል እስቲ። ጮክ ብሉና ይከፈታል በሉ። አሜን አሜን። እስኪ አንድ ሰው አሜን ይበል። አንድ ሰው አሜን ይበል። አሜን። መንፈስ ቅዱስ ወደደው፣ በቃ ወደደው። ሲሰራ ነበረ የእግዚአብሔር መንፈስ፣ በጨው ሲሰራ ነበረ። በቃ የእግዚአብሔር መንፈስ በውሃ ሲሰራ ነበረ። የእግዚአብሔር መንፈስ በጨርቅ ሲሰራ ነበረ። የእግዚአብሔር መንፈስ በዘይት ሲሰራ ነበረ። ዛሬም ይሰራል። አሜን አሜን። የሚል ሰው ማን ነው? ዛሬ አንድን ሰው እግዚአብሔር ቀንበር ወይም ደግሞ እግዚአብሔር ቀንበሩን ከሰበረለት በኋላ ከጨለማ ስራት ነፃ ካወጣው በኋላ እግዚአብሔር በትንቢት መንፈስ ካገኘው በኋላ አንድን ሰው በኢየሱስ ክርስቶስም በዘይት ቀባሉ። አሜን። እስኪ አንድ ሰው እቀባሉ ይበል ዛሬ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።